ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮችንም የሚያተኩረው ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ፍሬሽማን ኮርስ አሴሽ የኮመን ኮርስ ሶሻል ተማሪዎች እና ናቹራል ተማሪዎች የምትወስዱት ላይ ይሆናል ማለት ነው። በቻናችን አዲስ ከሆኑ የሳብስክራይብ ምልክቷን በመጫን ወይም የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ፣ እንዲሁም ሳብስክራይብ ያደረጋችሁ ልጆች እናመሰግናለን። ስለዚህ ዛሬ ቻፕተር ፎርን ዘ ድሬኔጅ ሲስተም ኤንድ ዋተር ሶርስ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን እናያለን ማለት ነው፣ ቻፕተር ፎርን። ስለዚህ አሁን ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁ ማለት ነው። እስኪ እንጀምረው። ቻፕተር ፎር ዘ ድሬኔጅ ሲስተምስ ኤንድ ዋተር ሪሶርስ ኦፍ ኢትዮጵያ ኤንድ ዘ ሆርን ይላል። ስለዚህ የምንጀምረው ከምንድን ነው? ሁሌም እንደምናደርገው ከኢንትሮዳክሽን ነው። አሁን ድሬኔጅ ሲስተምስ ማለት ምን ማለት ነው? ድሬኔጅ ሲስተም ማለት እንግዲህ ብዙ ትርጉም ሊኖረው ይችላል፣ ግን ድሬኔጅ ማለት መትረም ማለት ነው፣ ወይም የውሃ መውረጃ ይለዋል። ግን ብዙ አሁን በአማርኛ ስትፈቱት ብዙ ትርጉም ሊኖረው ይችላል፣ ግን እዚህ ጋር ያለው ትርጉም ግን ምንድነው? ድሬኔጅ ሲስተም ማለት የውሃ መውረጃ ወይም ስርዓተ ይሄ ስርዓተ መትረም ማለት ነው። ዋተር ሪሶርስስ ማለት ዋተር ሪሶርስስ የውሃ ምንጭ የማንና የማን ዘ ዋተር ሪሶርስ ኦፍ ኢትዮጵያ ኤንድ ዘ ሆርን የሚለውን አብረን እናያለን ማለት ነው። በጣም ጥሩ። ስለዚህ ወደ ኢንትሮዳክሽኑ ስንገባ አስ ኢንትሮዳክሽን ምን ይለናል? አባው 71% ኦፍ ዘ እርዝስ ቶታል ሰርፌስ ኢዝ ከቨርድ ባይ ዋተር ቦዲስ ሜጀርሊ ኦኮፓይድ ባይ ሲስ ኤንድ ዋት ሲስ ኤንድ ኦሽንስ። እሺ አሁን ምንድነው እንዳጠቃላይ፣ እሺ በዓለም ላይ ያለው መሬት ወይም መሬት ምንለው አላል ሙሉ መሬት። እሺ መሬት ከዘጠኙ ፕላኔቶች አንዷ ነች፣ ግን መሬት የተሰራችው 71% ምንድነው ይላል ውሃ ነው። ይህም ማለት አብዛኛው የመሬት ክፍል በምንና በምን የተሸፈነ ነው ይላል? በባህርና በውቅያኖስ። ሲስ ሚንስ በባህሮች፣ ኦሽንስ ሚንስ በውቅያኖሶች የተሞላ ነው። ኦፍ ዘ እርዝስ ቶታል ሰርፌስ ኦፍ ዘ እርዝስ ቶታል ሰርፌስ ኒርሊ 97.5% ኢዝ አልካላይን ኦኩፓይድ ኢን ሲስ። አሁን 97.5% የሚሆነው አልካላይን ነው። ያ ማለት ምን ማለት ነው? ጨዋማ ምንለው ማለት ሲስ ኤንድ ኦሽንስ የስ። ስለዚህ አሁን እዚህ ጋር ምንድን ነው እንደዚህ እያየንበት የምንሄደው ምክንያት፣ ለምሳሌ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ትሩ ስቴትመንት ምናምን የሚል ጥያቄ፣ አሁን ጠበቅ ጠበቅ ያለ ጥያቄ ሊያመጡባቸው ይችላሉ በመልቲፕል ቾይዝ መልኩ ምናምን ማለት። ስለዚህ ምንድነው እናንተ በደንብ እየጥረት እያደረጋችሁ ሀሳቡን አንደርስታንድ እያደረጋችሁ መሄድ ይጠበቅባችኋል። መሸምደድ አይደለም፣ ሀሳቡን አንደርስታንድ ማድረግ። ሞስት ፕሮባብሊ እኮ እናንተ ፈተና ለመመለስ የምትቸገሩት ምን ላይ ብቻ? ጻፍ ላይ ብቻ፣ አንድ የሆነች አንድ ትእዛዝ ላይ ነው እንጂ ሌላው እኮ በቃ ምንም ኮንሰፕቱን በመረዳት ብቻ የምትመልሱት ነው። ትሩፎልስ ጥያቄ ነው የምትጠየቁት፣ መልቲፕል ቾይዝ ነው የምትጠየቁት፣ ከዛ ደግሞ ማችንግ ነው። ስለዚህ ኮንሰፕት መረዳት ብቻና ብቻ ነው የሚፈልገው እንጂ ገጽ በገጽ ለመሸምደድ መሞከር አይደለም። ያ ማለት እሱ ትንሽ አድካሚ ነው የሚሆን። ኮንሰፕቱን ብቻ መረዳት ነው የሚጠበቅባቸው። ዘ ሪሜኒንግ 2.5% ኦፍ ፐርሰንቲዝ ፍሬሽ ዋተር፣ ከ97.5% ውጭ የሆነቻት 2.5% ብቻ ወይም ከ100% 2.5% ብቻ ምንድነች? ንጹህ ውሃ ናት። ያ ማለት ጨው የሌላት ውሃ ወይም ፍሬሽ ዋተር እንላታለን ነው። ስንት ፐርሰንት ናት ያቺ? 2.5%። አሁን ቀለል አድርጌ የምናገርበት ምክንያት እንደተረዱት ነው። ዊች ኒርሊ 68.7% ኢዝ ዲፖዚትድ ኢን ዋት ግላሰርስ ኤንድ 31.1 ኢን ግራውንድ ዋተር። እሺ ከዚህ ውስጥ ከ97.5% ውስጥ እሺ ወይም ደግሞ ሙሉ ከ100% ውስጥ 68.7% በግላሰሮች የተሞላ ነው። 30% ደግሞ ምን የያዘ ነው? ግራውንድ ዋተር የከርሰ ምድር ውሃ ምንለው ማለት 0.8% ኢዝ ፐርማ ፎሬስት ኤንድ አያችሁ፣ ፐርማ ፎሬስት 0.4 ኢዝ ኢን ሰርፌስ ዋተር። አሁን እናንተ ቁጥሮችን ለመለየት መሞከር ነው። አሁን 97.5 አልካላይን ነው። አሁን ከ100% የውሃ አካል የውሃ ክፍል 97.5% ምንድን ነው? በውቅያኖሶችና የባህሮችና የውቅያኖሶችን 97.5% ስናይ ምንድን ነው? አልካላይን ነው። እሺ ጨዋማ ነው ማለት ነው ለማለት ነው። እሺ 2.5 ደግሞ ፍሬሽ ዋተር ነው። እሺ 68.7 ደግሞ የተሰራው ስሪቱ ምንድን ነው? ከግላሰርስ የተሰራ ነው። እሺ 31.1 ኢን ግራውንድ ዋተር
ይሄ ደግሞ የምንድን የከርሰ ምድር ውሃ 0.8% in ፐርማ ፎረስት ኤን 0.4% in ሰርፌስ ዋተርስ። ይሄ ደግሞ ሰርፌስ ዋተር ማለት የገጸ ምድር ውሃ ስንት? 0.4%። በጣም አሪፍ። እሺ እንግዲህ ግራውንድ ዋተር እዩት ስንት ነው? 31.1% የከርሰ ምድር ውሃ ማለት። የገጸ ምድር ውሃ ደግሞ በጭራሽ ትንሽ ነች። ስንት? 0.4%። እሺ ዋተር ኢን ሌክስ ሪቨርስ ኤንድ አቶሞስፌር ኤንድ ሶይልስ ኤንድ ዌትላንድስ አር ኮንሲደርድ አስ ሰርፌስ ዋተርስ። ለምሳሌ ምንድን ነው ሀይቆችን ስንወስድ፣ እሺ ወንዞች፣ ሀይቆች፣ ወንዞች፣ አቶሞስፌር፣ አቶሞስፌር ምንድን ነው አቶሞስፌር ላይ የምታገኙት አየር ለማለት ነው። ሶይልስ ኤንድ ዌትላንድስ አር ኮንሲደርድ አስ ሰርፌስ ዋተርስ። አሁን እዚህ ጋር አፈርን ውሃ ነው እያለን ሳይሆን በአፈር ውስጥ የሚገኝ ውሃ ለማለት ነው። አንዳንዴ እንትን አጻጻፍ ላይ የሆነ ማለት እናንተ ለመረዳት መሞከር ነው እንጂ አፈርን ውሃ ነው ለማለት ሳይሆን እዚህ ጋር አቶሞስፌር ላይ ያለ በአቶሞስፌር ውስጥ ያለ ውሃ። ለምሳሌ አፈር ላይ ደግሞ ለምሳሌ አንዳንዴ እንትን ስትሉ አንዳንዴም ሳይሆን አፈር በራሱ ምን አለው? ውሃ አለው። ኤንድ ዌትላንድስ እነዚህ እርጥበት አዘል የሆኑ መሬቶች ላይ ያለ ውሃ ምን ይባላል? ሰርፌስ ዋተርስ ይባላል ነው። እሺ ሰርፌስ ኤንድ ግራውንድ ዋተርስ አር ባይፋር ዘ ሞስት አባንዳንት ኤንድ ኢዚሊ አቬሌብል ፍሬሽ ዋተርስ። በጣም ጥሩ። አሁን ምንድን ነው እንግዲህ በደንብ እንትን እያልኩ ነው ማለት እየደጋገሙ እያወራችሁ ነው። ምክንያቱም እንደዚህ አንብቤው ለመሄድ አልፈልግም። ለምን መረዳት አለባችሁ እናንተ ኮንሰርቱ ማለት። ሰርፌስ ኤንድ ግራውንድ ዋተርስ አር ባይፋር ዘ ሞስት አባንዳንት ኤንድ ኢዚሊ አቬሌብል ፍሬሽ ዋተርስ። ለምሳሌ የሰርፌስ እና እዚህ ጋር የገጸ ምድር እና የከርሰ ምድር ውሃ ለማለት ነው። የገጸ ምድር ሰርፌስ ማለት የገጸ ምድር፣ ግራውንድ ዋተር ከርሰ ምድር፣ ባይፋር ዘ ሞስት አባንዳንት ኢዚሊ አቬለብል ፍሬሽ ዋተር። ስለዚህ በቀላሉ ልንጠቀማቸው የሚችሉ ምንድን ናቸው? ፍሬሽ ዋተሮች ናቸው። ንጹህ ውሃ ወይም ከጨው ነፃ የሆኑ የውሃ አካላት ናቸው። ምንና ሰርፌስ ዋተር ኤንድ ግራውንድ ዋተር የስ። ስለዚህ ሀው ኤቨር ፍሬሽ ዋተር ኢዝ ዲስትሪቢዩትድ አንኢቨንሊ ስሩአውት ዘ ወርልድ ፎሎዊንግ ቫሊድ ላቲቱድናል ሎኬሽንስ ክላይሜትድ ቶፖግራፊክ ሴታፕስ። እሺ እንደገና ደግሞ እንደ ዓለም አቀፍ ደረጃ ስናይ እንዲሁ እንደ ዓለም ተውትና በኢትዮጵያ እንኳን ደረጃ ስናይ የገጸ ምድርና የከርሰ ምድር ውሃ እንትን ስርጭቱ ምን አይደለም? ፌር አይደለም። ወይም ይሄ ምንድን ነው በአማርኛ ምንድን ነው የሚባል ይሄ? እሺ አሁን ቃሉ አልመጣልኛል እንጂ ምንድን ነው አን ኢቨንሊ ማለት እኩል ያልሆነ ስርጭት። የስ እኩል እኩል ያልሆነ ስርጭት ማለት ለምሳሌ እንበልና ሐዋሳ ላይ የምታገኙት የውሃ መጠንና አዲስ አበባ ስትሄዱ፣ ጅማ ስትሄዱ፣ ባህር ዳር ስትሄዱ፣ ሌላም ሌላም የኢትዮጵያ የውሃ የኢትዮጵያ ምድር ስትሄዱ የምታገኙት የከርሰ ምድር የገጸ ምድር ውሃ ምን ይላል? ይለያያል ነው። ይህንን እንዲህ የዚህ መለያየት ምክንያት ውስጥ ምንድን ነው ነው ዘ ፍሬሽ ዋተር ኢዝ ዲስትሪቢዩትድ አንኢቨንሊ ስሮው ዘ ወርልድ ፎሎዊንግ ቫሪድ። አንደኛው የመጀመሪያው ምክንያት ዘ ፈርስት ሪዝን ኢዝ ላቲቱድናል ሎኬሽን፣ አሁን የምንድን የላቲቱድ መለያየት፣ ከዛስ ክላይማቲክ የክላይሜት ልዩነት የአየር ንብረት ልዩነት፣ እንደገና ደግሞ ቶፖግራፊ የመሬት አቀማመጥ ልዩነት። አሁን ቶፖ አሁን ምንድነው የተለያየበት ምክንያት አንደኛው ላቲቱድናል ሎኬሽኑ ነው፣ ክላይማቲክ ኮንዲሽኑ ነው፣ ኤንድ ኦልሶ አቶሞስፌሪክ ሴታፑ ነው ማለት ነው። ይሄ እነዚህን በደንብ ለመረዳት መሞከር ነው። እሺ እሺ በጣም ጥሩ። አሁን እስካሁን ኢንትሮዳክሽኑ ላይ ነን። እሺ አስ ዩ ሃቭ ዲስከስድ ኢን ዘ ሰርድ ቻፕተር፣ ያው ቻፕተር 3 ላይ እንዳየነው እኔም ወደ አራት ቪዲዮዎች ሰርቻለሁ ተከታታይ ቪዲዮዎችን ማለት ነው። ምን ይለናል? ዘ ቶፖግራፊክ ይቅርታ፣ እሺ ሶሪ እሺ ዘ ቶፖግራፊክ ሴታፕ ኦፍ ዘ ቶፖግራፊክ ሴታፕ ኦፍ ኢትዮጵያ ኢዝ ካራክተራይዝድ ባይ ዘ ኮምፕሌክስ ብላይንድ ኦፍ ማሲቭ ሃይላንድስ ረግድ ታይራምሴን ላው ፕሌንስ። አሁን መቼም የኢትዮጵያ መሬት ግልጽ ነው፣ ምንም በአይን አይተን ራሱ አንደርሳ የምናደርገው ነገር ነው። ምክንያቱም የተለያዩ ከፍተኛ ቦታዎች ይበዙበታል። ረግድ ታይራን ላው ፕሌንስ በቃ ወጣ ገባ የሆነ የመሬት ክፍል የሚገኝበት ነው ማለት። ስለዚህ ዘ ዳይቨርስ ቶፖግራፊካል ሴታፕ ሪሌቲቭሊ ሃየር ሬንፎል። አሁን ዘ ዳይቨርስ ቶፖግራፊካል ሴታፕ ሪሌቲቭሊ ሃየር ሬንፎል ኤንድ ኢትስ ኒረስት ቱ ዘ ኢኩዌተር ኤንድ ሜድ ዘ ካንትሪ ቱ ሃ ኤላርጀር ቮሉም ኦፍ ግራውንድ ኤንድ ሰርፌስ ዋተር ይላል። አሁን ምንድነው የኢትዮጵያ አሁን ምንድነው ቶፖግራፊካል ሎኬሽኗን ስናይ ከፍተኛ ቦታዎች የበዙባት ስለሆነ ምን አለ የከፍተኛ ዝናብ ታገኛለች። ይህም የሆነበት ምክንያት ምንድነው
ኢትዝ ኒረስቱዙ ዘ ኢኩዌተር ወደ ምድር ወገብ አካባቢ ከፍተኛ የዝናብ መጠን ይገኛል እንደ ኢትዮጵያ ስናይ ማለት ነው። ከዛ ዘ ካንትሪ ቱ ሃቭ የላርጅ ቮሉም ኦፍ ግራውንድ፣ በዚህ ምክንያት ሀገሪቱ ምን አላት ከፍተኛ የሆነ የገጸ ምድርና የከርሰ ምድር ውሃ አላት ነው። አራውንድ 0.7% ኦፍ ዘ ቶታል ላንድ ማስ ኦፍ ኢትዮጵያ ኢዝ ከቨርድ ባይ ዋተር ቦዲስ ኢንተርናሽናል። አሁን እንግዲህ ካላት የመሬት አቀማመጥ አንጻር ስናይ ኦልሞስት ስንት ፐርሰንት ናት? 0.7% ብቻ በምን የተሸፈነች ናት? የተሸፈነ ነው ይላል የኢትዮጵያ መሬት። ቀለል አድርገን ማየት የለብንም፣ 0.7% ማለት ነው። እሺ ኦልዞ ኢት ሪኳየርስ ፋርዘር ዲቴይልድ ኢንቨስቲጌሽን፣ እንዲሁም ይሄ ምን የሆነ ከፍተኛ የሆነ ጥናት ያስፈልገዋል። ዘ ካንትሪስ ሰርፌስ ዋተር ፖቴንሻል አስ ስተዲድ ኢን ዲፈረንት እሺ ዲፈረንት ኢንተግሬትድ ሪቨር እሺ ቤዘንስ ማስተር ፕሌን ኢዝ ኤስቲሜትድ ቱ 124.4 ቢሊዮን ኪዩቢክ ሜትርስ ይላል። እሺ ይቅርታ፣ ኦልዞ ኢት ሪኳየርስ ፋርዘር ዲቴይልድ ኢንቨስቲጌሽን፣ አሁን የተለያዩ ግኝቶችና ጥናትና ምርምር የሚያስፈልገው ቢሆንም ሁሉ ዘ ካንትሪ ሰርፌስ ዋተር ፖቴንሻል አስ ስቴትድ ኢን ዲፈረንት ኢንተግሬትድ ሪቨር፣ አሁን ከሀገሪቱ ካላት የውሃ ክምችት ላይ የሚገኘው እንትኑ ፖቴንሻሉ ስንት ነው? 124.4 ቢሊዮን ኪዩቢክ ሜትርስ ዋተር ኢዝ ፋውንዲን ኢትዮጵያ ማለት ኮንስኮንትሊ መኒ ኮል ኢትዮጵያ ዘ ዋተር ታወር ኦፍ ኢስተርን አፍሪካ። ይህንን ቻፕተር ስሪም አይተነዋል። እሺ አሁን ድጋሚ ነው እያየን ያለ ነው ማለት ኦብጀክቲቭ። አሁን እስካሁን ያየነው ምኑ ነው? ኢንትሮዳክሽን። ኢንትሮዳክሽን ሳታዩ በነገራችን ዝም ብላችሁ ዘላችሁ ማንበብ አትጀምሩ፣ ምክንያቱም ወሳኙ ነገር ኢንትሮዳክሽን ነው። ምክንያቱም ምን አይነት ፍሬ ነገር ነው በዚህ ቻፕተር ልንጨብጥ የምንችለው የሚለውን የምታዩበት ነው። አሁን ዋና ታርጌታችሁ እናንተ ጥያቄ እንዴት መመለስ እንችላለን። አሁን የሆነ ቦታ ላይ እዚህ ቦታ በመልቲፕል ቾይዝ ነው ጥያቄ ሊመጣ የሚችለው፣ እዚህ የሆነ ቦታ ላይ ደግሞ በትሩ ፎልስ ነው ሊመጣ የሚችለው ለመገመት መሞከር ማለት ነው። ከሆነ ቦታ ደግሞ አሁን ምንድን ነው በማችንግ መልኩ ነው ጥያቄ ሊያመጡ የሚችሉ የሚለውን አሁን እናንተ ምንድን ነው አንደርስታንድ ማድረግ ስታንቡ ማለት ነው። አት ዘ ኢንድ ኦፍ ዚስ ቻፕተር ዩ ዊል ቢ ኤብል ቱ፣ ይህን ቻፕተር ከጨረስን በኋላ እናንተና እኔ ልንረዳ የምንችለው አንደኛ ዲስክራይብ ዘ ሜጀር ድሬኔጅ ሲስተምስ ኢን ኢትዮጵያ ኤንድ ዘ ሆል። አሁን በምንድነው ምና ከቻፕተሩን አይተን ከጨረስን በኋላ የመጀመሪያ ዓላማችን ምንድነው የሚሆን በኢትዮጵያና በሆር በአፍሪካ ቀንድ አካባቢ ያሉ የስርዓተ መትረብ ዋና ዋና ስርዓተ መትረቦች ማን ማን ይባላሉ፣ እንዴትስ ልንገልጣቸው ወይም ሞዲፋይ ልናደርጋቸው እንችላለን የሚለውን አንደርስታንድ እናደርጋለን ማለት ነው። ከዛ በኋላ ኤግዛማይን ዘ ሰርፌስ ኤንድ ግራውንድ ዋተር ሪሶርስስ ፖቴንሻልስ ኦፍ ኢትዮጵያ። አሁን ከዛ በኋላ ደግሞ በሁለተኛ ደረጃ ደግሞ ምን እናደርጋለን ኢትዮጵያ ውስጥ እንዳየነው ምን 0.7% የሀገሪቱ ከሀገሪቱ ካላት መልክዓ ምድር አንጻር 0.7% በውሃ የተሸፈነ ነው አለ። ስለዚህ ከዚህ ውስጥ የገጸ ምድር ውሃንና የከርሰ ምድር ውሃን ኢትዮጵያ እንዴት ልታገኝ ትችላለች፣ እንዴት ውስጥ ሊኖር አልቻለ የሚለውንም ምን ታደርጋላችሁ ትገልጻላችሁ ነው። አንደርስታንድ ዘ ኢኮኖሚክ ፖቴንሻል ኦፍ ዋተር ሴክተር ኢን ኢትዮጵያ። ከዛ በኋላ ምንድ ነው አንደርስታንድ ዘ ኢኮኖሚክ ፖቴንሻል ኦፍ ዘ ዋተር ሴክተር ኢን ኢትዮጵያ የሚለውንም በዛው ታዩበት አላችሁ ማለት ነው። በጣም አሪፍ። እሺ ፎር ፖይንቱ ዘ ሜጀር ድሬኔጅ ሲስተም ኦፍ ኢትዮጵያ። አሁን ፎር ፖይንቱ ዘ ሜጀር ድሬኔጅ ሲስተምስ ኦፍ ኢትዮጵያ። እሺ አሁን ወደ ዋና ትኩረታችን እየገባን ነው ማለት ሃው ዱ ዩ ኮንሰፕቹዋላይዝ ድሬኔጅ ሲስተም። አሁን ድሬኔጅ ሲስተምን እንዴት ዲፋይን ማድረግ ይቻላል ወይም ደግሞ ትችላላችሁ ይላል። እሺ ዘ ፍሎ ኦፍ ዋተር ስሩ ኤ ዌል ዲፋይንድ ቻናል ኢዝ ኖን አስ ድሬኔጅ። አሁን ምንድነው ዘ ፍሎ ኦፍ ዋተር ስሩ ኤ ዌል ዲፋይንድ ቻናል ኢዝ ኖን አስ ምን ይባላል? ድሬኔጅ፣ መትረብ ወይም መውረጃ ወይም ወራጅ። በጣም ብዙ ትርጉም አለው። አሁን ቃሉን ወስዳችሁ በእንግሊዝኛ አንደርስታንድ ማድረግ ከፈለጋችሁ ወይ ኦክስፎርድ ተጠቀሙ፣ ወይ ደግሞ ሜሪም ዌብስተር የሚል በስልካችሁ አወርዳችሁ ቃሉን መፍታት ትችላላችሁ። ግን በአማርኛ ከፈለጋችሁ ደግሞ ሜሪት ብላችሁ በአማርኛ ሙሉ ወደ በአለመቶ ሺ ቃል እንትን አለ። እሱንን አፕሊኬሽን አወርዳችሁ ራሱ መጠቀም ትችላለ። ሞስት ፕሮባብሊ ግን ወደምታውቁት ቋንቋ ወደምትችሉት፣ ለምሳሌ ኦሮሞኛ ምትችሉ ወደ ኦሮሞኛ ስታጠኑ ማለት ሁሉም ሳብጀክት ላይ አማርኛ የምትችሉ ወደ አማርኛ፣ ትግረኛ እንደ ልክ እናንተ ወደምትችሉት ቋንቋ ቃላቶችን ማታቋቸውን ቃላቶች እየፈታችሁ። ምክንያቱም እዚህ ጋር ድሬኔጅ የሚለውን ቃል ማታቁት ከሆነ ሙሉ ቻውተሩ እስከምታንቡ ድረስ በጣም ያምታታችኋል። አንዴ ቃሉን ካወቃችሁት ግን በቃ በዚች ቃል ብቻ ራሱ እንዲህ ለማለት ነው እንዲህ ቻውተር የፈለገው የሚለውን ኮንሰፕት ልትረዱበት ትችላላችሁ ማለት ነው። እሺ
አሁን ወደ ሲስተም ስንገባስ አሁን ዘ ፍሎ ኦፍ ዋተር ስሩ ዊል ዲፋይን ቻናል ኢዝ ናውን አስ ድሬኔጅ አለ ቀጥለንስ ኤ ድሬኔጅ ሲስተም ስርዓተ መትረብ ማለት ምን ማለት ነው የሚለውን ደግሞ ትርጉሙን ስንተረጉም ኢት ኢዝ ሜድ አፕ ኦፍ ኤ ፕሪንሲፓል ሪቨር and it is what tributaries the rivers that flow into it ስርዓተ መትረብ ማለት ምን ማለት ነው ለምሳሌ አሁን ስርዓተ መትረብ ስን ትልቅ የውሃ አካል እንደማለት ነው አሁን ወይ ምንድነው ብዙ ወንዞች ባንድ ላይ ተጠራቅመው ባንድ ወንዝ ሲፈሱ ማለት ወይ ባንድ ቻናል ሲፈሱ እንደማለት ነው ለምሳሌ አባይን ወንዝ ከወሰዳችሁ አባይ ወንዝ ላይ የሚገቡ በጣም ብዙ ገባሮች አሉ እነዛ ገባሮች ሁሉ ተሰባስበው ግን አባይ የሚባልን ወንዝ ፈጥረው ምን ይላል እስከ ምንድነው የምስራቅ አፍሪካን አቋርጠው ግብጽ ምናምን አድርገው ሌላም ሌላም ቦታ ይገባሉ አይደል ስለዚህ እሱ ማለት ነው ዘ ድሬኔጅ ሲስተም ኢዝ ሜድ አፕ ኦፍ ዘ ፕሪንሲፓል ሪቨር ኤንድ ኢትስ ትሪቡታሪስ ስለዚህ የድሬኔጅ ሲስተም ለማግኘት ግዴታ ሁለት ነገር ያስፈልገናል አንደኛ ፕሪንሲፓል ሪቨር የታወቁ ትልልቅ ወንዞች ሊኖሩ ይችላሉ እንደገና ደግሞ የወንዞቹ ገባሮች ሊኖሩ ይችላሉ ስለዚህ ዘ ሪቨር ዛት ፍሎስ ኢንቱ ኢት ስለዚህ a river system begins እሺ ይቅርታ the river system begins a place is called the ምን ይባላል the resource a river system begins at a place is called the source or head water in the south the point called mouth አሁን ምንድነው በቀላሉ አሁን የአባይ ወንዝ መነሻ አባይ ያው ትልቁ ወንዝ የሚባለው በ በአፍሪካ ራሱ ትልቁ ወንዝ እሱም ስለሆነ ያው እሱን ብናነሳ የተሻለ ነው ብዬ ነው። የአባይ ወንዝ መነሻ ሪሶርሱ ማን ነው? ሰከላ ሚደርስበትስ የት ነው? ሚደርስበት ይታወቃል እንዴ? እኔ እስካሁን መረጃ የለኝ እንግዲህ እናንተ ካላችሁ ግን ሚደርስበትን ቦታ መታወቅ ከሆነ ሚደርስበት ምን ይባላል? ማውዝ ይባላል። ሚነሳበት ደግሞ ሶርስ ይባላል ማለት ነው። እሺ ኤ ሪቨር ሲስተም ቢግንስ አት ኤ ፕሌስ ኮልድ ዘ ሶርስ ኦፍ ዘ ሄድ ዋተር አስ ምን ሶርስ ወይም ደግሞ ምን ይባላል ሶርስ ይባላል ነው እሺ ወይም ደግሞ ምን ይባላል ሄድ ዋተር እንለዋለን እሺ ኤ ሪቨር ሲስተም ቢግንስ አት ኤ ፕሌስ ኮልድ ሶርስ በት ኤንድ ኢን ዲስ አት ኤ ፖይንት ኮልድ ምን ይባላል ኤ ማውዝ ወይም ደግሞ ባጭሩ ለምሳሌ አባይ ወንዝ ላይ የሚነሳ ከደቡብ ክልል ከኦሮሚያ ክልል የትም ክልሎች ኢትዮጵያ ውስጥ ካሉ ክልሎች የሆነ ወንዝ ሶርስ ያለ ሶርሱ እዚህ ቦታ ነው የምንለው ወንዝ ሊኖር ይችላል ከዛ ደግሞ አባይ ወንዝ ሲዶ ሲገባ አባይ ወንዝ ለወንዙ ምን ይሆናል ማለት ነው ማውዙ ይሆናል ማለት ነው ማውዝ ማለት ምንድነው ኦልሬዲ እንትኑ ወንዙ እንቅስቃሴውን የሚያቆምበት ቦታ እንደማለት ነው ማለት ነው ዜርፎር ኤ ድሬኔጅ ሲስተም ኢዝ ኤ ብራንች ኤ ብራንችድ ኔትወርክ ስለዚህ ድሬኔጅ ሲስተም ስንል ምን ማለት ነው እሺ ይቅርታ ስለዚህ ዜርፎር ኤ ድሬኔጅ ሲስተም is a branched network of stream channels together with the adjacent land slopes they drain ይላል yes ስለዚህ አሁን ምንድነው drainage system ሲጀመር ምን ማለት ነው ይሄ branched network እንዳለው ግልጽ ነው of stream channels ማለት የተለያዩ ምንጮች ያ ማለት የወንዞቹ ገባሮች ማለት with adjacent land slopes they drain አሁን መገመት ይቻላል ቆን ኢትዮጵያ ውስጥ ያሉ ትልልቅ አዋሽ ባሮ አኮቦ ምናምን ምንላቸው ይሄ ባሌ ገናል ምንላምን ይተል ምንላቸው ትልልቅ ወንዞች አሏል እነሱ ወንዞች ላይ ቢያንስ እንደው 20 30 እንደው ከዛም በላይ ውሃ ትንንሽ ምንጮች ምን ይላሉ ኔትወርክ ፈጥረው ወንዙ ላይ ምን ይላሉ ሄደው ይገባሉ ስለዚህ የነዛ ወንዞች ብራንች ባንድ ላይ ሲሰበሰብ ደግሞ ምን ይፈጥራል ድሬኔጅ ሲስተም ይፈጥራል ማለት ነው እሺ ዘ ድሬኔጅ ፓተርን ኦፍ አን ኤሪያ ኢዝ ዛውት ካም ኦፍ ዘ ጂኦሎጂካል ፕሮሰስ nature and structure of rocks topography slope and amount and also the periodicity of the flow ይላል አሁን the drainage pattern ምን ሊነግረን ይችላል ያንድን አካባቢ ወይም ቦታ geological processu ምን ይመስላል ተፈጥሯዊ ሁኔታው structureu ማለት geological processu ምን ይመስላል natureus ተፈጥሮus structureus the structure of rocks topography slope amount and periodicity of the flow ሚለውን ሊነግረን ይችላል ነው በጣም ጥሩ እሺ አሁን ደግሞ drainage basin ስንልስ ምን ማለት ነው ነው drainage basin is the topographic region from which a river and its tributaries collect both surface runoff both surface runoff and subsurface flow ይላል
እሺ አሁን ድሬኔጅ ቤዝን ማለት ነው ኢዝ ዘ ቶፖግራፊክ ሪጅን ፍሮም ዊች ኤ ሪቨር ኤንድ ኢትስ ትሪቡታሪስ ኮሌክትስ ቦዝ ዘ ሰርፌስ ራን ኦፍ ኤንድ ዘ ሰርፌስ ፍሎ ኢትስ ባውንድድ ባይ። እሺ አሁን ድሬኔጅ ቤዝን የምንለው ነገር በምን ባውንድድ የተደረገ ነው? ኢትስ ባውንድድ ባይ ኤንድ ሰፓሬትድ ፍሮም ዘ ሪቨር ቤዝንስ ባይ ዋት ዋተር ዲቫይድድ ኦር የቶፖግራፊክ ዲቫይድድ። አሁን እንግዲህ ይሄ ድሬኔጅ ቤዝን የምንለው ነገር በምን ባውንድድ ሊደረግ ይችላል ወይም ሰፓሬት ሊደረግ ይችላል? አንደኛው ዋተር ዲቫይድድ፣ ውሃን የሚከፋፍሉ የተለያዩ ነገሮች ሊኖሩ ይችላሉ። ምክንያቱም ተፈጥሯዊ ሁኔታ ነው እያጠናን ያለ ነው። እንደገና ደግሞ ቶፖግራፊክ ዲቫይድስ እነሱ ራሱ ሊኖር እንደ ምክንያት ሊጠቀሱ ይችላሉ ነው። ዘ ጀነራል ፓተርንስ ኦፍ ዘ ሜጀር ሪቨር ቤዝንስ ኢን ኢትዮጵያ አር ዲተርማይንድ ባይ ዘ ቶፖግራፊክ ስትራክቸርስ ዊች ካን ቢ ክላስፋይድ አስ። አሁን ሶስት አይነት ቶፖ እንትን ምኖች አሉ። ዘ ጀነራል ፓተርንስ ኦፍ ዘ ሜጀር ሪቨር ቤዝንስ ኢን ኢትዮጵያ ዲተርማይንድ ባይ ቶፖግራፊክ ስትራክቸርስ ካን ቢ ክላሪፋይድ አስ። አሁን በግልጽ እናስቀምጠው፣ አንደኛው ዘ ቶፖግራፊ ኦፍ ዘ አውትዋርድ ስሎፒንግ ኦፍ ዘ ዌስተርን ኤንድ ሳውዘርን ኢስተርን ፕላቶ ምንለው አንድ አለ። ሁለተኛ ደግሞ ምን አለ? ዘ ስትራክቸራል ፎርሜሽን ኦፍ ዘ ሪፍት ቫሊ ዊዝ ኢትስ ኢን ዋርድ ስሎፒንግ ኢስካርፕመንትስ ሪዛልቲንግ ማይሊ ኢን ኢንላንድ ድሬኔጅ ሲስተምስ ምንለው ደግሞ ሌላ ሁለተኛው ነው ማለት ነው። ሶስተኛ ደግሞ ምን አለ? ዘ ፎልትስ ኤንድ ጆይንትስ ዛት ስትራክቸራሊ ኢንፍሉንስ ፓርትስ ኦፍ ዘ ሶርስ ኦፍ ማኒ ሪቨርስ። አሁን እነዚህ ነርዚዘን እንትኖች ጀነራል ፓተርንስ ኦፍ ዘ ሜጀር ሪቨር ቢያዝንስ መያዝ አለባቸው። የመጀመሪያው ዘ ቶፖግራፊ ኦፍ ዘ አውትዋርድ ስሎፒንግ ኦፍ ዘ ዌስተርን ኤንድ ሳውዘርን ሳውዝ ኢስተርን ፕላቶስ ምንለው፣ ከዛ ዘ ስትራክቸራል ፎርሜሽን ኦፍ ዘ ሪፍት ቫሊ ዊዝ ኢትስ ኢንዋርድ ስሎፒንግ ኢስካርፕመንት ሪዛልቲንግ ኢን ሜንሊ ኢን ኢንላንድ ድሬኔጅ ሲስተም የሚለውን፣ ከዛ ደግሞ ፎልቲንግ ኤንድ ጆይንት ዛት ስትራክቸራል ኢንፍሉንስ ፓርትስ ኦፍ ዘ ሶርስ ኦፍ ማኒ ሪቨርስ የሚለውን መረዳት ማለት ነው። ዘ ሜጀር ድሬኔጅ ሲስተም። እሺ በጣም አሪፍ። ዘ ሜጀር ድሬኔጅ ሲስተም የሚለውን እንቀጥላለን ማለት ነው። እሺ ዘ ሜጀር ድሬኔጅ ሲስተም ላይ ስናይ ዋይ ዱ ሪቨርስ ራይዝ ፍሮም ኤ ሃየር ስሎፕ ኤንድ ፍሎ ቱዋርድስ ዘ ሎወር ይላል። ይህ እንግዲህ ተፈጥሮ ነው። ወንዞች ለምንድን ነው ይላል ከከፍተኛ ቦታ ወደ ዝቅተኛ ቦታ የሚፈሱት ይላል። እሺ ፎሎዊንግ ዘ ኮምፕሌክስ ፊዚዮግራፊክ ሴትአፕ ኤንድ ጂኦሎጂካል ሜካፕ ኢትዮጵያ ፖሰስስ ስሪ ቦርደርሊ ክላሲፋይድ ድሬኔጅ ሲስተምስ ይላል። አሁን ምንድነው? አንደኛ ኮምፕሌክስ ፊዚዮግራፊክ ሴትአፑን በማየት ማለት የኢትዮጵያውን ውስብስብ የሆነ ምንድነው ይሄ የመሬት ገጽታ ነው ያላት። እንደገና ደግሞ ጂኦሎጂካል ሜካፑን ስናይ ይሄ ምንድነው ጂኦሎጂካል አሰራሯን ስናይ ምንድነው ኮምፕሌክስ ነው ወይም ውስብስብ ያለ ነው። ስለዚህ የኢትዮጵያ የድሬኔጅ ስርዓተ ምድርን በስንት መካፍለን ማየት እንችላለን? በሶስት። እሺ ዘይ አር ክላሲፋይድ ኢንቱ ስሪ ቦርደርሊ ክላስስ። አሁን ዘ ድሬኔጅ ሲስተም ዘ ፈርስት ዋን ዌስተርን ድሬኔጅ ሲስተም፣ ዘ ሰከንድ ዋን ዘ ሳውዝ ኢስተርን፣ ዘ ሰርድ ዋን ደግሞ ዘ ሪፍት ቫሊ ድሬኔጅ ሲስተምስ። እሺ የምዕራብ ስርዓተ መትረብ፣ የደቡብ ምስራቅ ስርዓተ መትረብ እና የስምጥ ሸለቆ ስርዓተ መትረብ ብለን በሶስት ከፍለን ማየት እንችላለን ነው። እሺ ዘ ዌስተርን ኤንድ ዘ ሳውዝ ኢስተርን ድሬኔጅ ሲስተም ሳር ሰፓሬትድ ባይ ዘ ሬፍት ቫሊ ሲስተም። እሺ አሁን የምዕራቡንና የደቡብ ምስራቁን የስርዓተ መትረብ ወደ ሁለት ከፍሎ ሰፓሬት አድርጎ ወይም ከፍሎ የሚያሳየን ወይም የሚከፍለው የትኛውም ስርዓተ መትረብ ነው? ዘ ሬፍት ቫሊ ሲስተም። ዘ ዌስተርን ኤንድ ዘ ሳውዝ ኢስተርን ድሬኔጅ ሲስተምስ አር ሰፓሬትድ ባይ ዘ ሬፍት ቫሊ ሲስተምስ። እሺ የመጀመሪያውን ስንጀምር ዘ ዌስተርን ድሬኔጅ ሲስተም፣ ዘ ዌስተርን ድሬኔጅ ሲስተም 4.2። እሺ 4.1 ዘ ዌስተርን ድሬኔጅ ሲስተም። እሺ ስለዚህ ይሄ ድሬኔጅ ሲስተም ዘ ዌስተርን ድሬኔጅ ሲስተምስ አር አንደኛው ዘ ላርጀስት ኦፍ ኦል ድሬኔጅ ሲስተምስ። አሁን ካየናቸው ከሶስቱ ድሬኔጅ ሲስተሞች ወይም ስርዓተ መትረቦች በጣም ትልቁ የትኛው ነው? ዘ ዌስተርን ድሬኔጅ ሲስተምስ። እሺ ኦል ድሬኔጅ ሲስተምስ ድሬኒንግ 40% ኦፍ ዘ ቶታል ኤሪያ ኦፍ ዘ ካንትሪ። እንግዲህ የኢትዮጵያን የሀገሪቱን የውሃ አካል ወይም ሀገሪቱ ያላትን የውሃ ክፍል ካላት ፐርሰንታይል ስናየው 40% ይሸፍናል ነው። ዘ ቶታል ኤሪያ ኦፍ ዘ ካንትሪ ኤንድ ኬሪ 60% ኦፍ ዘ አኑዋል
واتر ثرو اشي عمتو يزنام متن واندمو 60% يشفنال اندا اتقال ايتيوبيا كالات يغصا مدرنا يكرسا مدر وها دمو فرسا سنت بيرسنتو يشفنال 40% يشفنال يتنيو يسراته مترب كفلنو ذا ويسترن درينج سيستم مالس ثرو most of the catchment and coextends areas with the western sloping parts of the western highlands and western flat lowlands. This drainage system comprises the four major river basins. አሁን በዚህ ድሬ ስራተ መትረብ ላይ ስንት ወንዞች ይገኛሉ? የስንት ወንዞች አሉ? ቢያንስ አራት ወንዞች ነምሪ የመጀመሪያው ተከዜ ተከዜ ሪቨር አለ ዛባይ ሪቨር አለ ዘባሩ አኮቦ ሪቨር አለ ኤንድ ኦልሶ ሃት ዘ ጊቢ ወይም ደግሞ ሌላ ጊቢ ሌላ ስሙ ምን ይባላል ኦሞ እሺ የተከዜ ወንዝ ገባሮች ሊኖሩ ይችላሉ የአባይ ወንዝ ገባሮች የባሩ አኮቦ ገባሮች እንዲሁም ማን ዘ ጊቢ ኦሞ ሪቨር ማለት አዎ which one of the following is not included in the western drainage system ለተባሉ ትችላላችሁ ጥያቄ ላይ ወይም ደግሞ which one of the following is or from the other ሊሏችሁ ይችላሉ based on drainage system ዝም ብሎ or from the other አይባልም based on the drainage system which one of the following is or from the other ስለዚህ ከተከዜ ከአባይ ከባሩ አኮቦና ከጊቢ ወንዝ የሆነ ውጪ የሆነ ወንዝ ምን ማለት ነው መምረጥ ማለት ነው አይደል ወይም ደግሞ ሊስትም ልትጠየቁ ትችላላችሁ list the four major river basins in the western drainage systems ብትባሉ ተከዜ አባይ ባሮአኮቦ ጊቢ ይያላችሁ ምን ማለት ይችላልላችሁ መጥቀስ ትችላልላችሁ ማለት ነው በጣም ጥሩ unlike other river basins in the system ይላ unlike the other river basins in the other system ወይም ደግሞ አራት የስራተ መትረብ እንትን አራት ወንዙ አራት ገባሮች ወይም ወንዞች በዚህ ስራተ መትረብ ላይ ይካተታሉ ካልን ይላል እሺ the gibe omo flows south what ward እሺ የጊቤ ወንዝ የሚፈሰው ወዴት ነው ወደ ደቡብ አቅጣጫ ነው ነው ዘ አባይ የአባይ ወንዝ የተከዜ ወንዝ and baro flow westward ultimately joining the nile which finally in the south the mediterranean sea በጣም አሪፍ አሁን እንግዲህ እዚህ ጋር እንግዲህ ጥያቄ በተጠየቁ ምንድነው አሁን ለአባይ ለተከዜና ለባሮ እንደማውዝ ወይም ደግሞ የወንዞች መዳረሻ ሆኖ ያገለገለው ወንዝ ማን ነው ናይል ነው ለናይል ደግሞ መዳረሻው ወይም ናይል የናይል ወንዝ ሂዶ የሚገባው ቀደም ምን በያቸው ነበር መረጃ የለኝም በያቸው ነበር አይደል ይቅርታ ስለዚህ አይቸው ነበር ግን ያው ስለረሳሁት ነው ያው ይቅርታ አድርጉልኝ ማን ነው ሜዲትራኒያን ሲ የሜዲትራኒያን ባህር ላይ ሂዶ ምን ይላል ያቆማል ወይም የበቃ እንትኑን ፍሎውን ያቆማል ማን የናይል ወንዝ ስለዚህ የናይል ወንዝ መነሻው ማን ነው የጥቁር አባይ ከምንድነው ከሰከላ ኢትዮጵያ ውስጥ ሰከላ ነው የሚነሳ ማራ ክልል ማለት ነው ከዛ እዛ በኋላ ሌላ የተለያዩ እንትኖች አሉ ስራተ መትረቦች አሉ እነሱ ስብስብ ብለው የኢትዮጵያን መሬት ለቆ ይሄዳል ስለዚህ ጥቁር አባይ የሚባል ስያሜ ይሰጠዋል ሰከላ ላይ በመነሳቱ ማለት ከዛ ደግሞ ነጭ አባይ ከማን ነው ከቪክቶሪያ ይነሳላ ከዛ ሁለቱ ወንዞች ጥቁር አባይና ነጭ አባይ ሱዳን ካርቱም ላይ ከተገናኙ በኋላ ናይል የሚባል ስያሜ ይሰጣቸዋል ነው የሚል እንግዲህ ስለ አባይ ወንዝ የተለያዩ መጽሐፎችን ስታነቡና በፊትም ስትማሩ ምናምን እንትን ብላችሁት ከሆነ እንደዚህ ነው የሚያወራው እና አሁን እኔ ለማለት የፈለኩት የአባይ ወንዝ የተከዜና የባሮ ወንዝ ማውዙ ወይም መዳረሻቸው ማን ነው የናይል ወንዝ ነው የናይል ወንዝ መዳረሻ ደግሞ ማን ነው የሜዲትራኒያን ባህር ነው ማለት ነው እሺ the largest river goes in the volumetric discharge the largest river goes in the volumetric discharge and coverage in the western drainage system is abay ማን ይሳከለው እሱን ሲጀመር አባይ ነው አይደል ምክንያቱም የውሃ መጠን የሚይዘው የውሃ መጠን በጣም ከፍተኛ ነው አይደል አዎ ከዛ በኋላ ደግሞ and the abay river basin's covers an area of 199,801 kilometers square ይላል covered part of the covering part of amara እሺ ያማራ ክልል አዎ ክልል ሪጅን 3 ማለት ነው ኦሮሚያ ከዛ እንደገና ቤኒሻንጉል ጉሙዝ ሪጅን ስቴት እነዚህ ሶስት ክልሎች ቢያንስ ኢትዮጵያን እስኪለቅ ድረስ ይህ ወንዝ ምን ይላል ነክቶ ያልፋል ማለት ነው ከአባይ ከአማራ ክልል ይነሳል ከዛ
ምንድን ነው በአማራ ክልል አልፎ ኦሮሚያ ክልል ከዛ ቤንሻንጉል ጉሙዝ ከዛ ሱዳን ግብጽ ይገባል ማለት ነው። አዎ ስለዚህ ምንድን ነው ግን ስንት 1900 ማለት 199812 ኪሎ ሜትር ምን ይላል ይሸፍናል ነው። እንዲሁም እሺ የአባይ ወንዝ ከፍተኛ ውሃ አቅራቢ ማናት? ኢትዮጵያ ናት። ከፍተኛውን ተጠቃሚ ደግሞ ኦልሞስት ወደ 84-85% የአባይን ወንዝ አሁንስ እንዲሁም ወደ 90% ይደርሳል መሰል። ተጠቃሚዋ ግን ማናት? ግብጽ ናት። ይህንን በደንብ እናንተ ምክንያቱም ማወቅ አለባችሁ። ሌላ ነገር ተጨማሪ ነገርም ብታጠኑ ጥሩ ነው። ምክንያቱም አንዱ የኢትዮጵያ መሰረታዊ የኢኮኖሚ መሰረቱ ምንድን ነው ያላት ምንድን ነው ዋተር ሪሶርስ ወይም ውሃዋ ስለሆነ ማለት ነው። ሞስት ኦፍ ዊች አር ሊፍት ባንክ ትሪቡታሪስ ሞስት ኦፍ ዊች አር ሊፍት ባንክ ተርቡታሪስ። አሁን ዝም ብለን እንደ ቀላል ነገር ማየት የለብን። ምክንያቱም እናንተ አሁን ዝም ብላችሁ ፍሬሽማን ኮርስ ስለምትወስዱ ብቻ አይደለም፣ እንዲህ ወደፊት እኮ ሃይድሮሊክ ኢንጂነሪንግ፣ ዋተር ሳፕላይ ምናምን የተለያዩ ኢንጂነሪንግ ዲፓርትመንቶች ላይ ገብታችሁ ስለ ኢትዮጵያ የውሃ አካላት ምናምን ምንድን ነው ልታጠኑ ትችላላችሁ። ጥናትና ምርምር ልታደርጉ ትችላላችሁ። ምክንያቱም ብዙ ሪሰርቸር በእርግጠኝነት ከእናንተ ላይ ሊወጣ ስለሚችል ማለት ነው። ስለዚህ ይችን ትንሽ ትንሽ ነገር ይዛችሁ እናንተ ወደ ለማስፋት መሞከር ግዴታ ነው ማለት ነው። ኢት ኬሪስ 65% ኦፍ ዘ አኑዋል ዋተር ፍሎ ኦፍ ዘ ሪጅን ይላል። ማን ነው እስከ አሁን እንደዛ እያለ ያለው? የአባይን ወንዝ ነው። እንግዲህ ከዌስተርን ድሬኔጅ ሲስተም ውስጥ ከፍተኛውን የቦታ የሚሸፍነው ወይም አብዛኛውን ቦታ የሚሸፍነው ማን ነው? የአባይ ወንዝ ነው አለ። ስለዚህ 65%ንም እንዲሁም ምን ይላል ይሸፍናል። አባይ ዊች ራይዝስ ፍሮም ሌክ ጣና ሰም ሶርስስ ኢንዲኬት ኢትስ ኦሪጂን ፍሮም ሰከላ። አዎ ቅድም ሳወራ የነበረው እንዲሁም እዚህ ጋር ሰከላ ወይም ጮቄ ማውንቴን፣ ሰከላ አካባቢ ጮቄ የሚባል ተራራ አለ። ያው እንግዲህ ወደዛው አካባቢ ምናምን የመጣችሁ ልጆች ታውቁታላችሁ ብዬ አስባለሁ። እንዲሁም ሄዳችሁ ብታዩት እራሱ ትልቅ ነገር ነው። ምክንያቱም አንድ የኢትዮጵያን ምንድን ነው የተፈጥሮ ሀብቷን ማወቅ ስለሆነ ማለት ነው። እሺ ፍሎውስ አባውት 1450 ኪሎ ሜትርስ ኤንድ ጆይንስ ዘ ኳይት ናይል ኢን ዋት ካርቱም ይላል። አሁን እንግዲህ ከሰከላ አንስቶ 1450 ኪሎ ሜትሮችን አቆራርጦ ከሄደ በኋላ ከነጭ አባይ ጋር የት ላይ ይገናኛል? ሱዳን ካርቱም ላይ ይገናኛሉ ነው። እሺ ሱዳን ቱ ፎርም ዘ ናይል ሪቨር። ከዛ በኋላ ሱዳን ላይ ከደረሰ በኋላ ማንን ይመሰርታሉ? ናይል ሪቨር ነው። እሺ በዛው የነጭ አባይ መነሻ ስማን ነው ከተባለ ቪክቶሪያ ነው። ነጭ አባይ ከቪክቶሪያ ተነስቶ ሱዳን ከገባ በኋላ ጥቁር አባይ ደግሞ ከኢትዮጵያ ተነስቶ ሱዳን ከገባ በኋላ ሁለቱ ወንዞች ሱዳን ካርቱም ላይ ከተገናኙ በኋላ ናይል የሚባል ስያሜ ይሰጣቸዋል ነው። ከዛ በኋላ ወደ ሜዲትራኒያን ባህር ምን ይላሉ? ቀጥታ ጉዟቸውን ይጀምራሉ ማለት ነው። እሺ ሞር ዛን 60 ስትሪምስ ድሬን ዘ አባይ ዊዝን ኤሌቬሽን ሬንጂንግ ቢትዊን 500 አፕ ቱ 4261 ሜትርስ አበብ ሲሌቭል ይላል። እሺ እንግዲህ አባይ ወንዝ ላይ እንግዲህ እንደ ኢትዮጵያ ካየን ወይም እንደ ምስራቅ አፍሪካ ካየን ከ60 በላይ ምኖች ገባሮች ምን ይላሉ ወደ አባይ ወንዝ ይፈሳሉ። እነዚህም ከፍታቸው ከስንት ነው? የሚፈሱበት ከፍታም ከ500 እስከ 4261 ሜትር ነው ከባህር ወለል በላይ ላይ ስናየው ማለት ነው። ከዛ በኋላ ዘ ላርጀስት ኦፍ ዚስ ኢዝ ዘ ገናሌ አባይ ሊትል አባይ ትንሹ አባይ ይባላል። አሁን እንግዲህ ወደ 60 የሚሆኑ ገባሮች ወደ አባይ ወንዝ ወይም ተርቡታሮች ወደ አባይ ወንዝ ምን ይላሉ ይፈሳሉ ወይም ይገባሉ ወይም ምንድነው መዳረሻቸው ማን ነው? የአባይ ወንዝ ነው። ከነዛ ውስጥም ከስልሳዎች ውስጥ ትልቁ ወንዝ ማን ነው? ወደ አባይ ወንዝ ከሚገቡት ውስጥ ትልቁ ወንዝ ማን ነው? ዘገናሌ ሪቨር። ስሙም እንዲ ትንሹ ወንዝ ትንሹ አባይ እየተባለ ይጠራል ነው። አባይ ፍሎ ውስጥ ስቱዋርድ ተርንስ 180 ዲግሪ ቱ ሜክ ኤ ላርጅ ቤንድ ኤንድ አፍተር ከቲንግ አን ኢምፕረሲቭ ኤንድ ዲፕ ጎርጅ ኢመርጅስ አውቲን ዘ ዌስት ይላል። እሺ ሲሚላርሊ በተመሳሳይ ዘተከዜ ኢንዲትስ ተርቡታሪስ የተከዜ እና የተከዜ ገባሮች ኬሪንግ 12% ኦፍ ዘ አኑዋል ዋተር ፍሎ ኦፍ ዘ ሪጅን ፕሊስ። አሁን ቁጥሮችን በደንብ እየለያዙ ምክንያቱም ለማወቅ በጣም ስለሚጠቅማችሁ ማለት ነው። እንግዲህ
ዌስተርን ድሬኔጅ ሲስተም 65%ን አመታዊ የውሃ ፍሰት የሚሸፍነው ማነው? ያባይ ወንዝ ነው ማለት ነው። የተከዘንና የተከዘን ገባሮች ካየን ግን 12%ን ብቻ ነው የሚሸፍኑት ነው። አሁን በፓወርፖይንት አንደኛ አሁን የኔ ሐሳብ በፓወርፖይንት ይዤ እንትን ፓወርፖይንት አዘጋጅቼ ይዤ አልመጣሁበት ምክንያት ሐሳቡ ሙሉ ስለሚቆራረጥ ነው። ምክንያቱም እዚህ ጋር እንደዚህ እንትኑን ጋር ሞጁሉን አነበባችሁ ማለት በተለያየ ሚንስ ፈተና ቢያመጡ ምንም አስቱ እናንተ ሞጁሉና ሞጁሉን በደንብ አንደርስታንድ ማድረግ ነው። የሞጁሉን ሐሳቡ ተረዳችሁ ማለት የፈለገ ቢሆን ጥያቄ ተሰራላችሁ፣ በቃ የምትፈልጉትን ያክል ተሰራላችሁ ማለት። ግን በፓወርፖይንት ከሆነ የሆነ ዩኒቨርሲቲ ላይ ፓወርፖይንቱ ብቻ ሊመጣ ይችላል ፈተናው፣ የሆነ ዩኒቨርሲቲ ደግሞ ሞጁሉ ሊመጣ ይችላል። በተለይ አሁን እነዚህ ሐዋሳ፣ አዲስ አበባ፣ ባህር ዳር፣ ጅማ እነዚህ ትልልቅ ዩኒቨርሲቲዎች መቀሌ ሌላ ሀረሚያ ምናምን የምትማሩ አስቱ ምናምን የምትማሩ ልጆች ካላችሁ ሞጁሉን አንብቡ። ሁሉንም የተሰጧችሁ ሞጁሎችን በደንብ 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 ለመረዳት ሞክሩ። ካልሆነ ፈተና ላይ ትሾፋላችሁ። ይሄ ሞጁል እንትን ፓወርፖይንት አንብበን ምናምን እንመልሳለን ካላችሁ ልትመልሱ ትችላላችሁ። ግን አንዳንድ ጥያቄዎች ምን ይላሉ ያስቸግሯችኋል ማለት ነው። እሺ እሺ፣ ይቅርታ። ስለዚህ 82,350 ኪሎ ሜትር ስኩዌር ኦፍ ላንድ ሰርፌስ ዊዘን ኤሌቬሽን ሬንጂንግ ቢትዊን 536 አፕ ቱ 4517 ሜትርስ አበብ ሲሌቨል ይላል። እሺ አሁን ይሄ ደግሞ የተከዜና የተከዜ ገባሮች እንግዲህ ከዊስተርን ሃይላንድ እንትን ድሬኔጅ ሲስተም አንጻር ስናያቸው 82,350 ኪሎ ሜትር ስኩዌሩን ቦታዎችን ይሸፍናሉ። ከአባይ ጋር አንጻር ስናወዳደራቸው በጣም ያንሳሉ፣ በግማሽ ራሱ አይሆን። ያኛው እኮ 199,812 ኪሎ ሜትር ስኩዌር ነበር፣ ይህ ደግሞ 82,350 በጣም ልዩነት አለ። በእንትን በኦልሞስት ተቀራራቢ ነው። በእንትን ካየን በመልካ ምድር አንጻር ካየን የአባይ ወንዝ ስንት ነበረ? ከ5000 ጀምሮ 4261 ነበር። ይሄኛው ደግሞ 536 እስከ 4517 ድረስ ነው ይላል። ከባህር ወለል በላይ ስናየው ማለት ነው። እሺ ኢሮዥን። እሺ ኢሮዥን ማለት ደግሞ ኢሮዥን ሽርሸራ። ኢሮዥን ኢን ዘ ቤዝን ሪዛልትድ ኢን ላርጅ ቴብል ላንድስ ፕላቶ ብሎክስ ኤንድ አይዞሌትድ ማውንቴን ግሩፕስ ይላል። አሁን በተከዜና በተከዜ ገባሮች አካባቢ የምን አለ ሽርሸራ ይከሰታል። እሱ ሽርሸራ ምኑ ላይ ተጽዕኖ ይፈጥርበታል? ቴብል ላንዱ ላይ፣ ፕላቶ ብሎኩ ላይ እና አይዞሌትድ ማውንቴን ግሩፕ ላይ ተጽዕኖ ይፈጥርበታል ነው። ዘ ቤዝን ሃዝ ቱ ሜን ተርቡታሪስ ያም አንገረብ ኤንድ ጓንክ የሚባሉ ሁለት ምኖች አሉት፣ ገባሩ ስርዓተ መትረቦች አሉት። ማን የተከዜ ሪቨር ማለት ነው። እሺ ዘ ቤዝን ሃዝ ቱ ሜን ተርቡታሪስ ዞሳ ዘ አንገረብ ኤንድ ዘ ጓንክ ዊች ራይዝስ ኢን ዘ ሴንትራል ሃይላንድ ሶ ኢትዮጵያ የሚነሱትም የት ነው? የኢትዮጵያ ማዕከላዊ ከፍተኛ ቦታ አካባቢ ማለት ነው። ዘተከዜ ሪቨር ኢዝ ተርምድ አትባራ ኢን ሱዳን። እንግዲህ የተከዜ ወንዝ ወደ ሱዳን ሲገባ ምን ተብሎ ይጠራል? አትባራ ዊች ኢዝ ዘ ተርቡታሪ ኦፍ ናይል። የማን ገባር ነው? እሱም የአባይ ወንዝ ገባር ማለት ነው። ዘቶታል ሚን አኑዋል ፍሎ ፍሮም ዘ ቤዝን ኢዝ ኤስቲሜትድ ቱ ቢ 8.2 ቢሊየን ሜትሪክ ኪዩብስ ወይም ቢኤምሲ ማለት ምን ማለት ቢሊየን ሜትር ኪዩብስ ሂር አፍተር ይላል። እሺ ከዛ ቀጥሎ ምን አለ? እሺ እነዚህን እናይና እናቆማለን ማለት ዘ ባሮክ አኮቦ ኤንድ ጊቢ ኦሞ ሪቨር ድሬን ሲስተም። እነዚህ ደግሞ የማን ነው? የማን ዘ ባሮ አኮቦ ኤንድ ጊቢ ኦሞ ሪቨርስ። እነዚህን በአንድ ላይ እናያቸው ማለት እናያቸዋለን ማለት ድሬን ዘ ዌተስት ሃይላንድስ ኢን ዘ ሳውዝ ኤንድ ዘ ዌስተርን ኢትዮጵያ ይላል። እሺ የባሮ አኮቦ ተርቡታሪዎችንና የጊቢ ወይም የኦሞ ወንዝ ገባሮችን ካየን ምንድነው? ዘ ዌተስ ሃይላንድስ ኢን ዘ ሳውዝ ኤንድ ሳውዝ ዌስተርን ኢትዮጵያ ዘይ ካሪ ወይም 70% ኤንድ 60% ኦፍ ዘ አኑዋል ዋተር ፍሎ ሪስፔክቲቭሊ ይላል። እንግዲህ በቅደም ተከተል ስናይ እንግዲህ ምንድነው የዌስተርን ድሬኔጅ ሲስተምን 70%ን የባሮ አኮቦ ወንዝ ይሸፍናል፣ ጊቢ ኦሞ ደግሞ 6%ን ይሸፍናል ማለት ነው። ሪስፔክቲቭ ዘ ጊቢ ኦሞ ሪቨር ቤዝን ድሬንስ አን ኤሪያ ኦፍ 79 ኪሎ ሜትር ስኩዌር። ስለዚህ ከተከዜ ወንዝም ከአባይ ወንዝም ምን ይላል የሚሸፍነው ቦታ ያንሳል። የማን? የጊቢ ኦሞ ሪቨር ማለት ነው።
ماشي within an estimated mean annual flow of 16.6 billion meter cubes ይላል ماشي ከዛ ቀጥሎ in the lower course the Baru river flows across an extensive marshy land ماشي the Baru river flows across an extensive marshy land ማለት ረግረጋማ ቦታ እንደማለት ነው and Baru Akobo river basin has an area of 75,912 كيلومتر اسكن covering parts of the Binishangul Gums ي Binishangul Gums كللن شي عند غنا رمو in ones سلازي Binishangul Gums كللن يمتاز بجوي تابو تالا كمارسنو عند غنا غامبيلا أورومي and South Nations National Saint People's Region مارس يدبو بير بير سبوشنا ازبوش كللن من روما عونغن ودسوس كللن تكافرا عارل عون بكربون دم تابو سوس كللن عار يدبو بير بير سبوشنا ازبوش كللن من روما The total mean annual flow from the river basin is estimated to be 23.6 billion meter cubes. Ahon nazin ndatras. Ahon ye mishafnon area the men yakkel billion meter cube yishafnat milaw. Gabarochun neman neman nacho. Endegana demo ye Western Highland Highland alkun yikrata. Ye ka Western drainage system men yakkel percentun yishafnat milutun iyandandun ye gabaroch يا باي يتكزن يبارو أكوبو يجيبي أورمو ريفر بيزن كاراكترستيكو شيء أنتن وين كاراكترستيكس من راجو وين بيهيروشين منا نداترس سلذي عند باند لمياز مموكر زبارو together with أكوبو forms the Sobo the Sabot River in South Sudan أهم بارونا أكوبو باند لا يهونو سودان لا من سودان لا ما مي بارون زيفترالو سابوت مي بار ونز يفترالو The Gibe Omo River finally emits into the Chao Bahr at the mouth of Lake Turkana and elongated river valley like lake thereby forming an inland drainage. Ye Gibe Omo River kayen gin mta madarasho ma no ye Chao Bahr no at the mouth of what Lake Turkana. Selezi and elongated rift valley lake thereby forming an inland drainage lake turkana malat demo min yemen min aynat bemin aynat bemin yetefetere no lake turkana endemnaqo besent shelako amakanyet yetefetere hayq nao malat betam tok selezi 4.22 the south drainage system milon belela video yijellachu metallo ahun video selemirazm azi binnaqum yetashale yihonal malat no selezi video eskemejerasho aytachu ketemechachu ላይክ ያላደረጋችሁ ልጆች የደወል ምልክቷን በመጫን ብቻ ቤተሰብ መሆን ነው ይቅርታ ሰብስክራይብ ያላደረጋችሁ ልጆች ለማለት ነው ሰብስክራይብ ያደረጋችሁ ልጆች ደግሞ ላይክ ያደረጋችሁ ብትጀምሩ ጥሩ ነው ምክንያቱም የእናንተ ላይክ ማድረግ ቪዲዮውን ለተለያዩ ልጆች እንዲደርስ የዩቲዩብ አናላይቲክስ ስለሚያስፈልገው ማለት ነው እና ደግሞ የተለያየ ሐሳብና አስተያየት ካላችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ ጫርቻለሁ አመሰግናለሁ መልካም ጊዜ ቻው